ጤና ይስጥልን እንደምናደራችሁ አርፍዳችኋል አድማጮች ይሄ የመኳንት በሬ ፖድካስት ነው እንግዲህ በየጧቱ ሁሌም ቢሆን አዳዲስ ጉዳዮችን ያስኩ ወድናንተ ቀርባለሁ ትናንትና እንደነገርኳችሁ የማንቸስተር ዩናይትድ የዘንድሮ የውድድር አመት እቅድ በተለይም አሰልጣኝ ኤሪክ ቴናግ ምን ለማድረግ አስቧል በምን አይነት መንገድ ለመጫወት አቅዷል ቀድሞ ትችቱ በርቶበታል ወይ እዚህ የውድድር አመት የማንቸስተር ዩናይትድ የቡድን እንቅስቃሴ በሁለቱ ጨዋታዎች የሚገለጥ ነው ወይ በፕሪሲዝን የነበሩትን የቴናግ ጨዋታዎች ከተመለከትን በዚህ የውድድር አመት እነተም ሊለወጥ የሚችል ሊያድግ የሚችል ከአምናው የቡድን ስህተቶች የተማረ ማንቸስተር ዩናይትድን ለመገንባት እየሰራ እንደሆነ ምልክቶች አሉ። እነኚህ የኤሪክ ቴናግ በዘንድሮ የውድድር አመት የማንቸስተር ዩናይትድ የውጤት ማግኘትና የውጤት ማጣት ስንጥቅ ውስጥ ገብቶ በደጋፊዎች ውስጥ እምነት ሊያገኝ የሚችልባቸው ፖይንቶች ምን ሊሆኑ ይችላሉ የሚለውን እንመለከታለን። አው የማንቸስተር ዩናይትድ ደጋፊዎች ባሳለፈው የውድድር አመት በጣም ፍራስትሬትድ አድርገው ነበር። ይሄ በበርካታ የማንቸስተር ዩናይትድ ደጋፊዎች ዘንድ ያው የጣለው ቦታ በጣም ትልቅ ነው። ብዙ ደጋፊዎች ደስተኛ እንዳልነበሩ ከክለቡ አመራር ጋር ከክለቡ ማርኬቲንግ ጋር ራስን ከመሸጥ ምርቻንዳይዝ ከማድረግ ጋር በተያያዘ ኢቭን ስቶክ ማርኬት ላይ ሁሉ ማንቸስተር ዩናይትድ የተናጋ የውድድር አመት ነው ያሳለፈው። በመከላከሉ የተጋለጠ ግብ ጠባቂውን ለጫና የጣለ በቢልድ አፕ በፈርስት ፌዝ አታክ ላይ በጣም ደካማ ማንቸስተር ዩናይትድን የተመለከተበት ነበር። ግን ዘንድሮ እንደዛ ሊሆን ይችላል ወይ? ይሄን ነው የምንመለከተው። ምልክቶች አሉ ዘንድሮ የሚያድግ ማንቸስተር ዩናይትድ እንደሚሆን። እነኚህ ምልክቶች ምንድናቸው? ኤሪክ ቴናግ ከአምናው ዘንድሮ ሊያሻሽላቸው የሞከራቸው ነገሮች የሚያሻሽላቸው ነገሮች ምንድናቸው? እሱም በጋዜጣዊ መግለጫ እንደተናገረው ዘንድሮ የተለየ ነገር ሊኖር ይችላል የሚል ሐሳብ ሰጥቷልና ይህን ጉዳይ እንመለከታለን። የመኳንት በሬ ፖድካስት ከተመቻቹ ላይክ ሰብስክራይብ እና ሼር አድርጉ። ኮሜንትም ስጡኝ ከልብ አመሰግናለሁ። የሲዝኑ ሁለተኛው ጨዋታ ላይ ማንቸስተር ዩናይትድ ከተሸነፈ በኋላ አሰልጣኝ ኤሪክ ቴናግ ከጋዜጠኞች በተነሳለት ጥያቄ ለዛ ጥያቄ ምላሽ በሚሰጥበት ወቅት አንድ ነገር ተናግሯል። ሁሌም ቢሆን በእራችሁ እኔን ለመተቸት እንዲሁም አንደበታችሁ እኔን ቃላቶችን ሰንዝሮ ለማሸማቀቅ ትሞክራላችሁ የሚል አስተያየት ሰጥቷል። ይሄ እንግዲህ በጋዜጠኞች በፕሬሱ እንዲሁም ደግሞ የኤሌክትሮኒክ ሚዲያ ላይ ባሉ የአውሮፓ ትልልቅ በተለይም ደግሞ የእንግሊዝ ሚዲያዎች ኤሪክ ቴናግ ያለውን ፍራስትሬሽን የገለጸበት ነው። እሱ እንደሚለው ማንቸስተር ዩናይትድን ማሰልጠን ከጀመርኩበት ጊዜ ጀምሮ እኔ ፌር የሆነ ትሪትመንት አልተሰጠኝም ነው። ምክንያቱም በሂደት ነገሮችን ለመገንባት እየሞከረን ነው። ዋንጫዎች አንስተናል። ምልክቶች አሉ። አዎ ቻሌንጆች አሉ። ነገር ግን እነዛን ቻሌንጆች ኦቨርካም ለማድረግ እየሞከረን ነው። ሆኖም ግን አላገዛችሁኝም ነው የሚለው። አንድ ጎኑ سنመለከተው ጫናዎች የበዙበት ማንቸስተር ዩናይትድ የሆነው በኤሪክ ቴናግ ማንቸስተር ዩናይትድ ትልቅ ቡድን መሆኑ ፍላጎቶች አሉ። ነገር ግን የማንቸስተር ዩናይትድ ካልቸር ከሰር አሌክስ ፈርጉሰን መውጣት በኋላ ብዙ ፕሮሰሶች የሚጠይቅና እየተጣመመ የመጣ የሚመስል አይነት አካሄድ ስለነበረው ያን ሞልድ አድርጎ ቅርጻ ሲይዞ የተሻለ ውጤታማ ቡድን ለማድረግ ጊዜ እንደሚፈልግ ግልጽ ነው። ስለዚህ ኤሪክ ቴናግ በዚህ ውድድር አመት ያን ሊመልስ የሚችልባቸው ምክንያቶች እንዳሉት እሱም ገልጿል። ግን ጊዜ ይፈልጋለው ብሏል። ሲዝኑ ጀምሯል። በሲዝኑ የመጀመሪያ ጨዋታ አሸንፏል። ሁለተኛ ጨዋታ ላይ ተሸንፏል። ግን ከሲዝኑ በፊት በነበሩት የአቋም መለኪያ ጨዋታዎች ላይ ምን ሊያደርግ እንደሚችል እንቅስቃሴዎቹ ያሳዩ ነበር። ይሄ ትዊኪንግ ታክቲክስ ወይንም ደግሞ የነበሩትን ስህተቶች ማረም
ወይም ደግሞ ማስተካከል ላይ ትኩረት እንደሚያደርግ የኤሪክ ቴና ጊዘንድሩ ውድድር አመት የፕሪሲዝን ጨዋታዎች በደንብ ያሳዩ ነበሩ። በተለይም ማንቸስተር ዩናይትድ አምና ይተችበት የነበረው ክፍተት ቅርጽ አልባ ቡድን ነበር። ማንቸስተር ዩናይትድ ሼፕለስ ነበር። በማጥቃት በመከላከል ኳስን ይዞ በመቆየት ፖሴስ በማድረግ ማንቸስተር ዩናይትድ ቅርጽ አልባ ቡድን ነበር። ከኳስ ከእንቅስቃሴ ውጪና ከኳስ ጋር ባለው የቡድኑ እንቅስቃሴ ምን መሆን እንዳለበት ዋናውን ዓላማ ይሳተ ቡድን ነበር ያምናው ቡድን። እንግዲህ ሁለቱ ነገሮች ቤዚክ ነገሮች ናቸው። ከኳስ እንቅስቃሴ ውጪና ከኳስ እንቅስቃሴ ጋር ያሉት ኦፍ ዘ ቦልና ዊዝ ዘ ቦል ሙቭመንቶች ምንላቸው ቅርጹን ጠብቆ መጫወት የሚችል ቡድን ካልሆነ ያ ቡድን ሁሌም ቢሆን ችግሩስ ነው የሚገባው። ቤዚክ በሚባሉት የማጥቃት ፓተርኖች መሰረታዊ በሚባሉት የመከላከል ቅርጾች ውስጥ እነኚህን ሁለቱን ነገሮች አካታች በሆነ መንገድ ይዞ አሳድጎ መጫወት መቻል አለበት አንድ ቡድን። ማንቸስተር ዩናይትድ በመከላከል በሚከላከልበት ሰዓት ብዙ ቦታዎችን ለተጋጣሚ ቡድን ሚታው የተከላካይ መስመር ክፍል ነበር። የኤሪክ ቴናግ የጨዋታ መንገድ የፈርስት ፌዝ አታክን እንደ ፋይናል ፌዝ አታክ ጥራት ያለው እንዲሆን የሚፈልግ አይነት አሰልጣኝ ነው። ነገር ግን የፈርስት ፌዝ አታኩ ከግብ ጠባቂው አንድሬ ኦናና በሚጀምር ሰዓት የመሃል ተከላካዮች በደንብ በጥራት የሚያሳድጉት አልነበረ። ስለዚህ በዚህ የቡድን ግንባታ ውስጥ አንዱ ትልቁ ፈተና የነበረው ይሄ እንደሆነ ያቋል። ስለዚህ ኢቮሉሽን ነው የሚያስፈልገው ሪቮሉሽን ነው የሚያስፈልገው የሚለው አንዱ ትልቁ ጥያቄ ነበር። ሪቮሉሽን ምንም ሊያመጣ አይችልም። ስለዚህ ኢቮሉሽን ያስፈልግ ነበር፣ ከስር ለውጥ ያስፈልግ ነበር። ይሄ ለውጥ ዮሮንና ዴሊትን ሲያመጣ በደንብ ተመልክተናል። እነኚህ ተጫዋቾች በዚህ የውድድር አመት የማንቸስተር ዩናይትድ ኳርተር ባኮች እንደሚሆኑ ግልጽ ነው። ዮሮ ከጉዳቱ ሲያገግም ዴሊት ደግሞ ሊጉን በደንብ ሲላመደው የማንቸስተር ዩናይትድ ሁለቱ የመሃል የተከላካይ መስመር ተጫዋቾች ፓርቱን የሚመሩት ተጫዋቾች እንደሚሆኑ ግልጽ ነው። ስለዚህ ኢቮሉሽን ያካሄደው ማለት ነው። ይሄ ምን ይፈልጋል? ጊዜ ይፈልጋል። በእርግጠኝነት አው በየጨዋታዎቹ መሸነፍን ሳይሆን ምልክቶችን መስጠት። ለምሳሌ በሁለተኛው የብራይተኑ ጨዋታ ማንቸስተር ዩናይትድ በእንቅስቃሴ የተበለጠባቸው አጋጣሚዎች እንደነበሩት ሁሉ በእንቅስቃሴ ደግሞ የበለጠባቸውና ጎል ሁሉ እስከ ማስቆጠር የደረሰባቸው ይሄ ማለት የተሻረውን ጎል ጨምሮ ማለት ነው አጋጣሚዎች ነበሩ። ፓተርኖቹ ቶሎ ወደ ተጋጣሚ ሜዳ መሄድ የሚፈልግ የሚያደርግ፣ ዘግይቶ መሄድ የሚፈልግ ዘግይቶ የሚያደርግ፣ ኳሱን ይዞ መጫወት የሚፈልግ ኳሱን ይዞ የሚጫወት፣ የተጋጣሚ ቡድንን ወደ ራስ ሜዳ የመሳብ ወይም ደግሞ የማምጣት የመጋበዝ ኢንቫይት የማድረግ እንቅስቃሴን በዚህ ውድድር አመት አምና ያላደረገውን ነገር ዘንድሮ በሁለቱ ጨዋታዎች ሞክሮታል። የሁለተኛው ጨዋታ በተለይም ከ35ኛው ደቂቃ እስከ 40ኛው ደቂቃ ድረስ ባለው እንቅስቃሴ ከተመለከታችሁት የማንቸስተር ዩናይትድ ተጋጣሚን ወደ ራስ ሜዳ በትግስት ስቦ የተጋጣሚ ቡድን የሚተዋቸውን ከኋላ የሚተው ቦታዎች ለመጠቀም ጥረት የሚያደርግ ኢንቪቴሽን የሚፈልግ አይነት ቡድን ተመልክተናል። ይሄ ምልክት ነው። እንግዲህ ይሄ ምልክት በሁለት በሶስት በአራት በአምስት ጨዋታዎች እያደገ እንደሚሄድ አንድ ትልቅ ፖይንት ጥሏል ብዬ አስባለሁ። ከዛ ውጭ በማንቸስተር ዩናይትድ አንዱ ትልቁ ለውጥ ይሆናል ተብሎ የሚታሰበው ነገር ምንድን ነው? የቲም ቅርጹ ፕሬሲንግ ላይ ጠንቃቃ ይሆናል ተብሎ ነው የሚታሰበው። በተለይም ደግሞ ከግራና ከቀኝ የሚነሱ ተጫዋቾች በተለይም በማጥቃቱ እና አማድ ያሎ ከጉዳት ጋር ያለውን ስታቱን የሚቀንስ ከሆነ የሆነ ለቡድኑ የሚጨምረው ነገር እንዳለ በሁለቱ ጨዋታዎች ላይ ተመልክተነዋል። በተለይም ደግሞ የእሱ ትልቁ ኳሊቲ የሚባለው በማንቸስተር ዩናይትድ ዘንድሮ ሊጨምር የሚችለው የከትባክ ራኖቹ በጣም ጥሩ ናቸው። ከዛ ውጭ የሌትራን አታክ ላይ አርፍዶ ዘግይቶ መጥቶ ማጥቃቱን እየተሳተፈ
የማጥቃቱን እንቅስቃሴ በተለይም አብሮት ከመጫወቱት ከነ ማርከስ ራሽፎርድ እና ሜሰን ማውንት ጋር ሆኖ በማጥቃት የተጋጣሚ ቡድን መከላከል ላይ ጊዜ እንዲወስድ ተደራጅቶ መውጣት ላይ እንዳይሳካለት የማጥቃት እንቅስቃሴው ወሳኝ ፖይንት ስለሆነ ያን በማድረግ ሁለቱን ስራዎች ይከውናል። አንደኛ ማጥቃት ይሰራል፣ ሁለተኛ ደግሞ ተጋጣሚ ተደራጅቶ ራሱ ሜዳ ላይ እንዳይወጣ ያደርጋል። ስለዚህ የአታኪንግ ራኑ የሌት ራኑ እንዲሁም ደግሞ የከትባክ ራኑ በጣም ወሳኝ ነው። ከዛ ውጭ የሴፓሬት አታክ ውስጥ በተለይም የብቻውን እንቅስቃሴ በተለይም አንድ ለአንድ ዱዌሎችን ተጫዋቾችን ቀንሶ በተለይም የሳጥን ውስጥ የተከላካይ መስመር ተጫዋቾች አቋቋማቸው ላይ ችግር ውስጥ እንዲገቡ በማድረግ ሚናው ኳሊቲው በጣም ወሳኝ እንደሆነ ተመልክተናል። በተለይም በቡድን ውስጥ ማንቸስተር ዩናይትድ አንዱ ትልቁ ድክመት የነበረው አምና ኤክስትራ ማን አልነበረውም። አብዛኛውን ጊዜ ቅርጽ አልባ ነው ያያችዋለሁ። ከዛ ውጪ ደግሞ ትርፍ ሰው አልነበረው ማንቸስተር ዩናይትድ። ይሄ ትርፍ ሰው አለመኖሩ ደግሞ ማንቸስተር ዩናይትድ በአታኪንግ ፓተርን ላይ ወይም ደግሞ በማጥቃት ቅርጽ ውስጥ ማንቸስተር ዩናይትድ የሚታወቅና የሚለይ አይነት የማጥቃት ቅርጽ ያለው ቡድን እንዳይሆን አድርጎታል። ሁሌም ቢሆን በኤሪክ ቴናግ አምሮ ውስጥ በሰራቸው ቡድኖችና በሚያደርጋቸው ቃለ መጠይቆች ከተረዳችሁት ዘንድሮ በማንቸስተር ዩናይትድ ሊያደርገው የሚፈልገው ነገር ምንድነው? ሮቴሽናል ትሪያንግሎች መደጋገም ይፈልጋል። ይሄ ምንድነው? ተደጋጋሚ የሆኑ የትሪያንግል ወይም ደግሞ የሶስት ቅርጽ ማዕዘን ቅርጽ ያላቸውን አቋቋሞች በየትኛውም ቦታ ላይ የሚገኙ ተጫዋቾቹ፣ ይሄ ማለት ከወገብ በላይ ያሉትን አይደለም እያልኳቸው ያለሁት፣ ከመጀመሪያው ፈርስት ፌዝ አታክ ጀምሮ አቋቋማቸው ሁሌም ሮቴሽናል ትሪያንግልን የሚደጋግሙ ተጫዋቾች እንዲሆኑ ይፈልጋል። እነኚህ ተጫዋቾች እየደጋገሙ እንቅስቃሴ ውስጥ ከመጨረሻው ድረስ በሚሄድበት ሰዓት የመጨረሻው የማጥቃት ደረጃ ላይ ሲገኙ ትርፉን ሰው ፈልጎ የማግኘት ስራ ይሰራሉ ማለት ነው። ቦታን በመለዋወጥ በተለይም ከአንድ ቦታ ወደ ሌላኛው ቦታ ለምሳሌ ማርከስ ራሽፎርድ ከሜሰን ማውንት ጋር እንዲሁም ደግሞ አማድ ዲያሎ ከማርከስ ራሽፎርድ ጋር እየተቀያየሩ ሆይሉንድ ጉዳት ላይ ስለሆነ ያን ቦታ ከፊት ወጥቶ ወደ ኋላ ተመልሶ በ10 ቁጥር ወይም ደግሞ በ8 ቁጥር ሚና ወርዶ ሁለቱንም ደርቦ እንዲጫወት ማድረግ የሚቻልበት እድሉ ስላለ ወደፊት እሱ እስኪመጣ ድረስ ግን እነኚህ ተጫዋቾች የሳይድ ቱ ሳይድ አታክ ላይ ነው በብዛት ፎከስ የሚያደርጉት። ይሄ ማለት የቀኝና የግራውን ኮሪደር እየተፈራረቁ በቦታውን በመለዋወጥ ቦታውን አደገኛ በማድረግ ቦታውን በማጥቃት የማንቸስተር ዩናይትድን የማጥቃት ጥራት ይጨምራሉ ማለት ነው። የግል አቋም ማሳደግ ላይ ዘንድሮ ኤሪክ ቴናግ አንድ ነገር ተናግሯል። ሲዝኑ ሲጀምር ለተጫዋቾች የዘንድሮ ምነግራቸው ነገር ይሄ ሲዝናቸው የመጨረሻ ሲዝናቸው አድርገው መመልከት ይኖርባቸዋል። በዚህ ሲዝን ለቡድኑ ማገልገል በሚገባው ልክ አንድ ተጫዋች ማገልገል አለበት ብሎ ለተጫዋቾቹ እንግዲህ ይሄን ነገር ነግሯቸዋል። እንደውም ከሲዝኑ መጀመር በፊት የአንድ ለአንድ ሚቲንጎች ነበሩ በዩናይትድ የማሰልጠኛ አካዳሚ ውስጥ። ሩድ ቫን ኒስተልሮይ አብዛኛውን ወደ ኋላ ላይ ስለተቀላቀለ ከመጀመሪያዎቹ ጀምሮ ግን ኮንታክቶች ነበሩት አሰልጣኝ ኤሪክ ቴናክ። ቫን ኒስተልሮይም ከመጣ በኋላ የአታኪንግ ድሪሎች እንደሚጨምሩ ግልጽ ነው። ስለዚህ ሁለቱ በጋራ ሆነው የሚሰሯቸው ነገሮች የተጫዋቾች አእምሮ የተጫዋቾች የሜዳ ላይ አፈጻጸም ከማንቸስተር ዩናይትድ ፍላጎት ከማንቸስተር ዩናይትድ ከሚጠበቅበት ደረጃ በላይ መሆን እንዳለበት ሲዝኑን ነግሯቸው ነው የጀመሩት። የቴናግ የጌም ሞዴል ሁሌም በይበልጥ የተጋጣሚን እንቅስቃሴ መረዳትና የተጋጣሚን እንቅስቃሴ በራስ የጨዋታ እንቅስቃሴ መዋጥ ነው። ይሄ ማለት ተጋጣሚ ራስ ሜዳ ላይ መጣ ተጋጣሚ ሜዳ ውስጥም ገባ ሁሌም ቢሆን መፍትሄ ያለው ቡድን እንዲሆን ይፈልጋል። የራሱ ቡድን በእያንዳንዱ ክፍልፋይ የጨዋታ ቦታዎች ላይ እያንዳንዱ እንቅስቃሴና እያንዳንዱ ተጫዋች ለሚፈጠርበት አደጋ
መልስ የሚሰጥ ምላሽ የሚሰጥ እንዲሆን ነው የሚፈልገው። በተለይ ፕሬሲንግን ሰብሮ መሄድ ቅርጽን መጠበቅ ያምናው ትልቁ ችግር ስለነበረ ፕሬሲንግን ተጭኖ በመጫወት ሼፕ ቅርጽን በመጠበቅ የመከላከልና የማጥቃት በተለይ የሰው በሰው ጉርለት የነበረበትን ያምና የጨዋታ እንቅስቃሴ በፎሎ አፕ እንቅስቃሴና የኳስ ክትትል ያልነበረውን ቡድን ስር ነቀል በሆነ የማጥቃት የመከላከል ሽግግሮችና ፕሬሲንጎች እንዲያድግ ማድረግ ነው ዘንድሮ ፍላጎቱ። ለዚህ ደግሞ እንደመነሻ የሚሆነው ቡድን ያገኘው ያሳለፈው ውድድር አመት ሲቲን ያሸነፈበት የኤፍኤ ካፕ የፍጻሜ ጨዋታ ነው። በዛ ጨዋታ ማንቸስተር ዩናይትድ 4-2-4 የጨዋታ አቀራረብ ነበር ሜዳ ላይ ሲተገብር የነበረው። የአሰልጣኙን የተወሰነ የማጥቃት ንቃት የተመለከትንበት ነበር በኤፍኤ ካፑ የፍጻሜ ጨዋታ ላይ ማለት ነው። በተለይም ደግሞ የማንቱማን ማርኪንግን በመተው የቡድን ቅርጽ ሊኖረው እንደሚችል ማንቸስተር ዩናይትድ ፍንጭ የሰጠበት የፍጻሜ ጨዋታ ነበር። የኢንዲቪጁዋል ታለንቶች በተለይም ደግሞ የኮቢ ሜኖና የጋርናቾ በዛ ጨዋታ ላይ መግነን እነኚህ ልጆች የሚመጣውን አመት የኤሪክ ቴናግን ሲዝን ሊያድኑት የሚችሉ ተጫዋቾች እንደሚሆኑ ምልክት የሰጡበት ነበር። የተጫዋቾቹ ብቃት እንዳለ ሆኖ ግን የሱም የጨዋታ ታክቲክ አተገባበር ደግሞ በጣም ወሳኝ እንደሆነ ግልጽ ነበር። እንግዲህ ዩናይትድ ቅርጹን ይዞ በመጠበቅ የሚቆይ ቡድን ለመገንባት በፕሪሲዝኑ ሞክሯል። አምና እንደነገርኳችሁ ትልቁ ችግር የነበረው ቅርጽን የመጠበቅ ነው። ማንቸስተር ዩናይትድ እንደገና ለተጋጣሚ ደግሞ ብዙ የተጋለጡ ቦታዎችን ይተዋል። እንደገና የማጥቃት ባህር ያላቸውን ተጫዋቾች በመስመሮች መካከል እንዲቆዩ ይፈቅድ ነበር። ይሄ ማለት በተከላካዩና በአማካኙ መካከል ሰፊ የጨዋታ የቀጠና ዞን ይተው ነበር ማለት ነው። አምና ለቅርጽና ለእንቅስቃሴ የሚጨነቅ ቡድን አለመሆኑ ማንቸስተር ዩናይትድን ታክቲካል የሆነ ብልሽት ውስጥ ከቶት ነበር። የተጫዋቾች የሜዳ ላይ አተገባበርና እንቅስቃሴ ለቴናግ ሐሳብ የሚሆናል ነበር። ኮሌክቲቭ በሆነ የጋራ የመጫወት የቡድን ግንባታ ውስጥ ማንቸስተር ዩናይትድ በጣም ደካማ ቡድን ነበር። ጫናን ማስጀመር ወይም ደግሞ ፕሬሲንግን ትሪገር በማድረግ እንኳን በሊጉ ከወገብ በታች ካሉት ቡድኖች የማይሻል ቡድን ሆኖ ተመልክተነው ነበር። ማንቸስተር ዩናይትድ በጣም ፓሲቭ የሆነ ቀርፋፋ የመከላከል ቀርፋፋ የማጥቃት እንቅስቃሴ ውስጥ የሚገኝ፣ ጎሎች ሲቆጠሩበት ለነዛ ጎሎች ተመልሶ መምጫ የሚሆኑ አማራጮችን የማይፈጥር ደካማ ቡድን ሆኖ ተመልክተነዋል። በአማካኞችና በተከላካዮች መካከል የተፈጠረው ቅድም የገለጽኩላችሁ ጋፕ እንዲሁም በአማካኞችና በአጥቂዎቹ መካከል ሊፈጠሩ የሚገባው የአምሮና የእንቅስቃሴ ግንኙነት መላላት ማንቸስተር ዩናይትድን ጥቅም አልባ ቡድን አድርጎት ነበር። በ3-1-6 ነበር በብዛት የሚጫወት የነበረው። ሁለት አግሬሲቭ የሆኑ 8 ቁጥሮችን ይጠቀም ነበር። ነገር ግን ተጋጣሚን ነጻነት ውስጥ የሚከት ማንቸስተር ዩናይትድ እንጂ ተጋጣሚን ጫና ውስጥ የሚከት ማንቸስተር ዩናይትድ አልተመለከትንም ነበር። ይህን ለማስተካከል ነው እንግዲህ እየሞከረ የሚገኘው። ተጋጣሚን ጫና ውስጥ በመክተት የተጋጣሚን እንቅስቃሴ በማንበብ በእንቅስቃሴ ውስጥ ያሉ ጉድለቶች ላይ የማንቸስተር ዩናይትድ ተጫዋቾች ምን መሆን እንዳለባቸው ቀድሞ በመስራት እነኚህን ነገሮች በልምምድ ሜዳና በጨዋታ ቀን በመደጋገም የሚያድግ ቡድን የመስራት ፍላጎት ማለት ነው። በእርግጠኝነት ኤሪክ ቴናግ ይህንን ፎርሙላውን እስከ 5ኛው ሳምንት ሊያገኘው እንደሚችል ግልጽ ነው። ከዛ በኋላ በሲዝኑ ይሄ ያሰበው ነገር ከተሳካለት ጠንካራውን ማንቸስተር ዩናይትድ የመገንባት ጆርኒው እውን ይሆንለታል ማለት ነው። ግን አሁንም የፈጠነ ብዙ ጫናዎች ውስጥ የከተቱ ጥያቄዎች
ትችቶች ያስተናገደ ይገኛል ኤሪክ ቴናግ። ለኔ ግን ኤሪክ ቴናግ ገና በሂደት ቡድኑን በደንብ ሰርቶ የተሻለ ተፎካካሪ ሆኖ ቶፕ 4 ቶፕ 5 ውስጥ መጨረስ የሚችልበትን ሲዝን ያሳልፋል የሚል እምነት አለኝ። ምን ትላላችሁ? ሐሳቤን ትቀበሉታላችሁ? ወዳችሁታል ወይንስ ደግሞ ሐሳቤ ጋር ልትሄዱ አትችሉ? እስኪ ኮሜንት ስጡኝ። ስለነበረን ቆይታ አመሰግናለሁ። መኳንንት በርህ ነበርኩ። ፖድካስቱ ከተመቻችሁ ግን ላይክ ሰብስክራይብ እና ሼር ማድረጉን አትዘንጉ። ጥሩ ጊዜ ይሁንላችሁ።